ባጅ አንተ ነበር ወሰድከው ያው ነበር አንተ ሳብሪ ማን ወሰድ ሰማኝ እንበለ ላይ ሰው ቆሟል እናስገባ ሌባ እኮ ነው ሌባ ሸወደኝ አሁን ብለኝ አንተ ልጄ ልጄ ደሞ ምን ሰራ? ታራባዱ ላይ ሹፍርና ጀመረልሽ ከገጠሩ ላይ ሰባ ተሳፋሪ እየጀመጠ የሆነ ከባድ ዳገት ላይ ዮሐናው ግራጎ ማይነቀልም አሬ ጃላ መጣው ማልኩኝና በመስኮት እጄ ነው ጦና የተነቀለበት ባር ወደ ላይ ከፋራኩትና በሶስት እግር አዲስ አበባ ገቦልሻለሁ እንዲህ ዘነዳ ወይኔ ቆይ መጣ እንደደብሽ ትሎሽ አራ ያሳስብ ናቲ ሉአል እንደንሽ አላሁኝ አንተ ግን ሰው ነክ እንዴ ምን አደረኩ እንዴ ሰው አይነፍቅህ እንዴ አረ እኔ ላግኝሽ ሞክሬ ነበር ደሞ ስለውልሽ ስልክሽ ሰራም እኮ ለዛ እንዴ ስልክ ይበላሽ ቤቴን አታቆም እንዴ እሱንም ማቋለሁ ያ ሁሉ ይወድም ስለም እንደው ስልክሽ ታዲያ ምን ሆኖ ነው ግን ተበላሽ ቶፒ ሁሌ እኮ ነው ማሰረው ግን ይበላሻል ታዲያ ኦሪጅናል ቀለም ላግዥ የት ሄይ ሄይ No, kahe. Hey. Anch doma. Hey mobile uchin na bakshmish. Aw, hey mobile. Hullum qach. Original qach an. Tefelashim laptop alle, TV malle. Ndallo uchinan. Demo ya ndam twastman tsalla arif na. Ashi. Ma director, betam bizu filmochin. Director yarakut malet. Katama ust simen katarash hullum saqi. Ana ya mulu industry ya artun yaskutani ne. ግን ምንድነው ማላየው ሴቶቹ ላይ ሆኖ መተውል አለ ለምሳሌ ፊልም ላይ በስለቱ ወጭዋላ አይወቁ ምን ይምናደድ ምንድነው ማድረግ ያለብሽ መወጋት አይ በጣምምስ በሞትስ ማን ነው ተወጋው ገጸ ባህሪው ነው ተወጋው አሁን እኔና አንቺ ገብተን ምን ለማመደው ሲን አለ አይደለ እሱን ሲን ስንለማመድ ገጸ ባህሪዎቹ ነው የሚያረጉት እንጂ እኔና አንቺ አይደለንም አይደል እንዳይመስል ይሄ ነው ትልቁ እኔና አንቺ አይደለንም እናራገው አሁን እጅሽ ነው ያስኩሽ እንደዚህ አሁን ጅሽ ማያዘሽ ማለት አሁን እኔ ነኝ እኔ ኢየሱስ ዝም ብለሽማ ካራክተር ሯት ባንቺም ደሞ አይ ቲንክ እዚ ሩም አላችሁ መሰለኝ 400 ብር ምናምን ነው የሚሉት ያው ፕሪዘሽን አላችሁም ችግር የለውም ኢትስ ኦኬ እኔ ደንበኛ ነኝ ደንበኛ ነኝ አልኩ ምንም ሳይኖር በባዶ ምንም ሳይኖር በባዶ ወዳጄ ካርተሪክስ ትደገም በተባለችው ቀዳሚ ምን ይያረክ ነው ጭራሽ ትደገሙም ተብላለች ምን ነው ፋይናንሻል ክራይሲስ አጋጠመ እንዴ ቢበርደኝ እንኳን ጀንኪ ሲያልከት ምክንያቱም ምንም የሚያሞቅ ነገር የለም እፍኝ ለማት ሞላ ይወጥጨናነቃለህ እንዴ ለምን ከሷ አትበደርም ወይ አበዳሪ ወይ ተበዳሪ ይሞታል ወይ አበዳሪ ወይ ተበዳሪ ይሞታል እዛ ላይ ካለው ሱቅ 5000 ብር ተበደርኩ እሱ ሰውዬ ሞተ አልሞተም እዛ ታች ካለው ሱቅ 3000 ብር ተበደርኩ እሱ ሰውዬ ሞተ አልሞተም እዛ መሃል ካለው ሱቅ 3000 ብር ተበደርኩ እሱ ሰውዬ ሞተ አልሞተም ከማን ነው ስማቸው ከእትዬ ማን ይፍራሽ 3000 ብር ተበደርኩ እትዬ ማን ይፍራሽ ሞቱ አልሞቱም ካርተሪክስ ወዳጄ ነህ ብዬ የችግር ጊዜ ደራሽ ነህ ብዬ ካንተ 5000 ብር ተበደርኩ ካርተሪክስ ወዳጄ ሞተ አልሞተም ኡ የሁሉ ሰው ከሚሞትማ አንተ ብትሞት ይሻላል አይ አንተ እንዴት ነው የሚነደው በእናት አተ ምንድን ነው እንደዚህ የምትተጣጣፈው ሸለመጥማት ማናጋዘን ካንተም ብሎ አገዝ ከርከሮ ያፉ ወይኔ በእና ወንድ ኮንክ ዳር ያዝ እስቲ ወንድ ኮንክ ዳር ያዝ እንዴ ዳር ያዝ እንዴ ዳር ያዝ አረ ዝም ብለን እኮ ነው የምንሰዳደበው እዚህ እኮ አላወቀም እንዴ እንደ ፈረንጅ ነው እንዴ ነው የተለመደ ነው ምንድነው አዲስ ነገር የሚያረግ አረ ውሸቴን ነው ወንድሜ ጋይስ አሁን ማወራው ነገር ትዳር ላላችሁ ሰዎች ወይም ደግሞ ትዳር ለምትይዙ ሰዎች ይሄን መናገር ፈልጋለሁ በጣም ቅር ያለኝ ነገር ስለሆነ የኢትዮጵያ ባህል ወዴት እየሄደ ነው ባህላችን የኢትዮጵያ ባህል የድሮ ባህል ደስ የሚለው ባህል የት እየሄደ ነው እስቲ የድሮ አባወራ ሲገባ ቤት ውስጥ ሚስትየው ምግብ ሰርታ ምግቡን አቀራርባ የባሏን እግር አጥባ እንደዛ እንዴ የምታዘጋጀው አሁን እኔን ተመልከቱ ልክ ከሰራ ቤት ሲገባ ምግቡ ተሰራርቶ ምግብ በደንብ ቀርቦ እግሬን በመቋታ ጥቤ ማሳጅ ተደርጌ እንዴ በግዜ መጣች
ምን ያረከን? ቲክቶክ እየሰራው ነው። አሁን አጥራደርስ እንዴ? ይጥብኩ። ይሄ ይያለቀ። ወጡን ያረረን ያማሰልከም። አረ ነው ነው። ጨርሻለሁ። ምንም አሁን ገና ነው ሽንኩርቱ ምከታት። ትይዩ ነው ተመልሰሽ? አልሄድም። እሺ ቁጭ እንዴ ተቁጭ። አዘጋጅልሻለሁ እቺን ጨርስ። ምንድነው አንቺ እንደዚህ ልጅ ምታሳቀቁም ንፋስ ይሸታል ኖር ነገር ነው እንዴ? እህ? እና ይሸታል ዲማታ። ወይ እንደዛ ከሆነማ ለብሳኒ ጭንቅ ብሎ ይነበርኩ። ወደድኩና አየዋትና ተመቸች ቆንጆና አላማ ግራፊቾ ፊቾ ፊቾ ያልከርኩና ሃይ አልኳት ስራት ያዛለች እንደኔና ተመችተሽ ነው ስራትን ያዝ እኔና ተመችተሽ ነው እንደ ስራትን አጣም ነፍሰን አፍቀረሽ እኮ ነው እናም አልኳት አንተ ወደዚህ አይስትል እንደ ያምሻል ወደድኩሽ አልኩ አላቀባበለች ለተኩስብኝ ስትል ታታረጃት ራጨ መጣ በቃ እየተ ሰላም እንዴ ተላው ተላ ማነዘ ነው እንዴ ተላው ገሰሰ ምን ይያለ ነው ይድረስ ጎልድ ዲገር ፕራንክ እናረጋላችሁ ይያላችሁ ለምትጨማለቁ ሰዎች ማለት ነው ሲጀመር ፊት ከያሹ አግርፍ ነው የሚመስለው አባቱ ሲቀጥል ደግሞ ተቀጥረን ምሰራበትን የራይድ ቪትስ ይዘ ሴት ልጅ ፕራንክ ማረክ የትኛው አዲስ አበባ ሴት ነች በቪትስ የምትታለለው በጥፊ የመታች ልጅ እንደውም በጣም ጥሩ ነች። እኔ ቡን ግግን ነበር ማስዋጥ ሻንጣ ራስ ባራ ባከ እዛ መጣለው በቃ ምን ችግር ነው ወል መብረቀ ዝናብ በቃ ቆይ ቆይ ጃኬት ደርብ ይመጣውሽ እሺ ስማ ጃኬት አርግልም ታ ጀ አሁን ይዘንባል ነበር እንዴ ቆይ ታረ በስማ እሺ ሞርቂልም ታ አረ ወይ አስነበው ወይ ፀሐይ አርገው ነገሩ ፀሐይ ማረግ አይችል ጃኬቴን ማለስ አሁን ለሚያዘንባው ነገር ወስም አልጣራው ጎሽ የኔ ተላላክ ደም ወይ ያ ይሊፖፑን ደሞ ማንገዛለ አሽብን ነበር የሰጨሽ ከዛ አንጅብን ማንገዛልኝ እሺ አንጅ በጀ ምን ይገዛል ስለው ኢልፎፍ ሰጠኝ እኮ በኔ መልስ አንጅ ብዙ እኮ ምን የማይገዛል ስም ብዬ ነው አሃ እንዴ ነው አምጣ ኢልፎፕ እሺ በቃ ለሳሚ መሰውን ስጪው ከቤት ከወጣ ነገርኝ በቃ ሰላም ዋሉ ሚማ የደነው አሉ በቃ ሳሚዬ ሳሚ አቤት ምንድነው አቤት ምንድነው አንተና ሳሚ እንዴ ሰዓት ደረሰኮ ምገባት በላ በቃኝ በላም እኔም እኮ ስላልበላው አብረን እንድንበላ ብዬ ነው ምን ታስባለህ ተነሳበላለሁ በእውነት አለምዬ ተነሳበላለሁ ያመጣለሁ ከፈለክ ገብርኤልን እንዴ ይሄ ቁልፍ የት ነው ያልኩ ጦሳፐ ፈጣሪ ሆነ ፈንት ቀብላ ተባክ ይሄው ግማሽ መንገም ብቻሉ አንን ጎረምሳ ነው ደ ጉድ የኔው ልጅ ለ ሳሚ አንተ ነህ የኔው ልጅ ኦበቀ ሸለምን ማለበልሲ እና አንድ ለቁም አንተ በል መጀመሪያ ሸለምን መጣ በትክክል ይበላ እሺ በላ በላ ወደ ምን ነው አንተ ደንቲ በላ በላ ምን ትል ሸለምን መጣ አንተ በለውስ በትክክል አንተ ለሱ ሸለምን ማጥ ሸለምን ጣጥ በል ሸለምን ጣጥ
እዚ ማለት ማቲ ማሲ ዘለምጣት የቱ ይሻላል ዘለምጣት በላት ሸለምጣት በልስ ሸለምጣት ሸለምጣት በል አና ነገ አጣጥ በልስ ያለ ሸለምጥማት ሸለምጥማት እማ አቤት ድኝ ብር ለይጥበቀች ነው መጣት ይችላልሞ አይቻል እኮ ማሚ ምን ሰራው ሳይምንት አለ አሁንም አይቻል እሺ ሁሌ ቆይ ነኝ እናንተ መጨቃጨቅ አለብ በቃ ሰላም ቀና እኮ ነው ደሞ ቆየሽ አንቺም ሳንኳኳኩ ታዲያ ምን ላድርግ ፌ ምን ላርጋት በለኝ እኔ እንድታምነኝ ነው የምፈልገው እኔ እናንተ መጨቃጨቅ አለብን እስቲ ጎረቤት ራሱ ምን ይላል እሱማ እውነትሽን ነው ፌ በቃ ፌ ይቅርታ አድርግልኝ እኔ አንተ ላይ ሌላ ወንድ እንዴት በእንደዚህ ነገር ትጠረጥረኛለህ ሲጀመር አውቃለሁ በቃ አሁን ደሞ ለኔ ቦታ ሰጥተሽ በቃ ከዚህ በኋላ በቃ ማስተካክለው ነገር የመጣኑ ከማብራት አይል እናንተ ኬብል በግራውንድ ሬዲዮ በላይ እማዬ እጮኚዬ ካረባ ሀገር መጣች ሹክራን ማዘር አይ አትሙት ያለ ነፍስ ቆይ እኔ ምል ደላላ ነው የሚያመጣልህ ሀቢብቲ ጉድ ፈላ እቺ ማለት ታጠባ መሆን አለበት ሀቢብቲ እናንተ ተጫዋች ናችሁ ግን ቆይ የሁሉ ፍረት ከምን የመነጨ ነው አንቺ ላላ ማዘር ሩዝኗ ለናንተ ማምጥቻለሁ አንተን የምትሸከማት ወይስ እሷ እችኮ በትራክተር ማትነሳም ካላስ ምን ማለት ነው ማዘር እየተሰደቡ ነው አይ የመረኩሽ ማፊ ሙሽክል በስፖርት አጠፋለሁ ይወልሽ የኔ እናት ልጅን ሳደፈጥጩ ቶሎ ውጪ አረማየችን እንኳን በሰላም አሰናብቻ ላላ ሀብቲ እንደም ወጣለሁ ያዋን ያከልቢ ስድ ያሮጊት ሲያስጠላ ወይኔ አይ በቤተ ሰደቡ አው አሁን ማተኛላችሁ እሱን የቀራችሁ አንተ ነይ እጭቀምሽ እጂ ነይ ሽንታችን ሲመጣ ሽንት ቤት ምን ነው ከሆነ አራችን ሲመጣ ለምንድን ነው አርቤት ማን ሄደው ጀመረው ደሙ ይሄ አባቴ አንቺ እኮ ታስቢያለሽ እኮ ዝም ብለህ ትትላላ ጭንቅላት የለሽም እንጂ አኔሳማን አኔስ ባዲ አንቺ ማጭንግላት አለሽ አባቴ እሱ ደምሎ አይሽ አታስቢም እንጂ አዲስ ቪዲዮ ዩቲዩብ ላይ ለቀንላችኋል ሊንኩ ባዮ ላይ አለ ሰብስክራይብ አስባችሁታል ግን በኖርማል ፍርፍርና በጥብስ ፍርፍር መሐከል ያለው ልዩነት አሁን ለምሳሌ አንድ ምግብ ቤት ትጋቡና ማለት ነው ኖርማል ፍርፍር ስታዙ 40 ብር 50 ብር ምናምን ይሏችኋል ልክ ጥብስ ፍርፍር ደሞ ስታዙ ማለት ነው ራሱ ፍርፍር ላይ አምስት ፍሬ ወይም አራት ፍሬ ስጋ ጣል ይደረግበትና 100 ብር ምናምን ይገባል። የምርግም ምን አስባችሁ ነው? በፍሬ ነው 10 10 ብር የምታስከፍሉ? ይሄ ሆስፒታል በቃ ፔሸንት ተጠፉ አይደለ ዶክተር? ተፈም ታረጋለ። 7 ቁጥር ላይ ያለው ፔሸንት እንዴት ሆነ ግን? የ7 ቁጥር ማ ሳይሞት ይቀር? አ? ምን ሆኖ? ያ የሆነ የተሳሳተ መርፌው ከሆነ ይሰለ። የተሳሳተ መርፌው ግጭ ሆነ እንዴ ሞተው? ሳይሞት ይቀር። ኡ። እቺ 8 ቁጥር ላይ ያለችው ሴትዮ ምን ነው? እቺ ጉሮሯን ታማ ሆዷን ይቀድርካ ሴትዮ ይመች? ኦ ኦ ኦ ጉሮሯን ነው እንዴት አመመችው? እናንተ ለምንድን ነው በደንብ አርጋችሁ ማጽፉት? መጻፍማ ተጽፎ ነበር አንተ ማንበባችሁ እንዴ ዶክተር ደግሞ? አሬ እኮ ማንበብ እንደማልችል ታቂ አይደል እኔ ዶክተር ይሉት እኔ እስከ 3 እኮ ነው የተማርኩት። እኔ እኮ ማንበብ እችልኝ። 7 ቁጥር ላይ ያለው ስፔሻሊስት እሱ ሞቷል። ሞቷል? ማን ነበር እሱ ስፔሻሊስት? እንዴ ያለቃችን ልጅ እኮ ነው እንዴ አቺ የሆስፒታሉ ባለቤት እኮ እንዴት ይሞታል? 7 ቁጥር አንቺ 7 ቁጥር ነው እንዴ? ምንም አልሆንኩም። ትንሽ ከሉል ያርግዤ ነው። ትንሽ ከሉል ያርግዤ ነው። አንቺ ሴትዮ አምሻል እንዴ? አረ ብዙ አመኝም። ደህና ነኝ። ጸበል እየጠጣሁበት ነው። ለምን ጥይት አትጠጭም? ይሻላል። አይ ጸበል ይሻለኛል። ሳይ ሉሊን ሃይበል በይ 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 በይ
ምለ ማሙሽዬ ውጪ ምን አየ ውጪ ምን አየ ኪሲንግ አላየም አላየም ማላየምሽ ይው ያየው ነገር ላንድ ሰጥፍሽ ላለው ብት ንጎትን ይው ትጥ አድርገ ትንፋሽን ነው ማሳጠረሽ ትርበ በትንሽ ጊዜ ውስጥ 10,000 ፍሎወር አይደለም ፎሎወር ማግኘት ይፈልጋሉ ባጭር ጊዜ ውስጥ እንግዲያውስ ምን ያረግልዎታል ትርፉ ስቃይ ይኸው እኔ 10,000 ደረሱ ቀጣይ ምን ልፖስት ምን ይመቻቸው ይሆን ይሰርቡኝ ይሆን ምን ኮመንት ጻፉ ትርፉ ይሄ ነው ወይኔ ምን ልፖስት ትቻለ ብቻ እንታውራለ ዛሬ ምን ልፖስት ዛሬ ምን ልፖስት ዛሬ ምን ልፖስት ይያልክ መንገለ ይቅርብ ፎሎ እይ አስር ሹም ይቅርብ ግን ፎሎ አርኩ ቆማችሁ መሰለ ኢስታክ አረጋችሁ ኢስታክ ያረጉብኝ ይጨንቃል ከዛ እንደዘረ ቪዲዮ ትሰራለ እነሱም ያሉ ፎሎ አረጋሉ ደስ የሚሉት አው አው ይላሉ ገረመኝ ይላሉ አብሮ አደጋችሁ አሪፍ ቤት አሪፍ መኪና ጥሩ ላይፍ ይኖራል እናንተ ግን በዛ ላይፉ ምትቀኑ ምትበሳጩ ሆነ ራሳችሁ መጠየቅ ይኖርባችኋል ይህ ልጅ ይህን ሁላ ንብረት እስከሚያፈራ የት ነበራችሁ እንዴ መርፌ ያሰጣም መርፌ ቢጠፋ መድኃኒት አታበላውም ይቀላል ነገር እኮ ነው በቃ መርፌን ሰካለ ይህ ልጅ አጣይነት አድርግልኝ መዳኒ ግን ሆነ ቦታ ተሰጣለ አራይ ምን ወታት ነው በሻይ ተሰጣውና ካንተ ጋር ድድም ሳይሰጣ ይውላል ምን ልታዘዝ ምን ይምጣ ምን ይልታላችሁ ማይ ምን አለ እስቲ ጥሩ ጥሩ የሚባል አይነት በርገር ይሁን ማይ በርታል በር ተውሱን እሱን ተው እሱን ተው ኬክ አምጣለለሱ ሂድ ሂድና ምረጥ ሂድ ምረጥ ችግር የለም ከምር ችግር የለም አንዱን ብላ አምጣው ዝም ብላ አንዱን አምጣ ማል ነገር የለም ሂድ ምረጥ ና ና እጁን ያዝና ያሳየህን ይዘለት ነው አብራችሁ ተነስ ተነስ በዚህ እሺ እሺ እቺን አርግልኝ ባባ እቺ ካለ ያለችው ነው እሷ አርግልኝ አሪፉ መረቅ ጭርስ አርገለው ምትነሰው ይወል ብታስተርፈው ይወል ቁጭ በል በቃ ያመጡለታል ለርሶ ምን ይምጣሉት የሚጣጣም ይበለ ምን ይምጣው ወን ቢቀርብኝም እኮ ችግር ይወል የበለሃትን ትናገራለህ በስቴ ለአባት ተናገረብኝ ታበጣታል ዘጠኝ ጥብስ አምጣልኝ ሁለማ ከቶ ጥብስ ጥብስ ዘጠኝ ጀምር ሌላ ወይ ደግሞ አምስት ክትፎ አዳር ነው ዛሬ ቃ ምታጠባት አዳር ሰራ ማዘርዋ እንዴ ለምንድን ነው ዛሬ በጊዜ የመጣኸው ናይስ ኩዌሽን በትምህርት ቤቱ አይኪው የሚጠይቀውን ጥያቄ ማንንም በትምህርት ቤቱ ያልመለሰውን ጥያቄ ነው መልሼ መጥቼ ያቆራውሽ አይሽ ምንድነው ጥያቄው ባለፈው የትምህርት ቤቱን ዳይሬክተር ማን ነው በድንጋይ ወርውሮ መላጣውን የመታው ብለው ጠየቁ እና ምን ብለ መለስክ እኔ ብዬ መለስኩ ወይኔ ታምባይ ወይኔ ታምባይ በምን አባቴ ለበላና ዛሽያማ እዚ ቁጭ ብላል አንተ ስንት ነገር ተፈጥሮ ምን ይፈጠራል ነው የማላቀው ነገር ፈጥሯል እንጂ ታይሰፈር ጃምባልጄ የሚባለው ምን ይመጣል እያውም ስመጣ 35 ሴንቲም ነው ስለብ ምን 35 ሴንቲም ማለት እኮ ደጃቹ ቢት ከጧት እስከ ማታ አለም አዳር የሚያስናና ነው ይገርማል እንዴ ኮነሪልን እኮ ቀጥቅጣቸዋል የቱ ጋር ነው የቶላ ሰይ የት ነው ወደ ታች ነው ባንድ መርከብ ላይ ሁለት ካፕቴን ኖር ያቀ ያዚ መጣው ይጠብቅ ይትወደድ ጆምቤ ማን ነበር ሲሆን ያልከኝ ጃምባልጃ ወራጅም ጃምባልጃ አልቻው ታውቀኝ ነበርኩ እንኳን ላንተ ቂጡ ለጣለ ድሩ ይላቦይቱም እንደማይመለስ ጆምቤ ሲመነጭበት የነበረው ሰፈር ጃምባልጃ ተቆጣጥሮታል ባላንዴ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ ብላ ወይኔ አኮረፈች እንዴ እንዴ ባላንዴ ባላንዴ ሸከብ ያመረ ሰውታ ዘነጭ አይታይ ለማማለል